ይህ የእማማ ሚዲያ ነው ራእያችን የተዋህዶ ሃይማኖታችንን ማስፋፋት ቤተ ክርስቲያናችንንም መጠበቅ ነው ከሰበካ ጉባኤ ምክትል ሊቀመንበር ሪፖርት ያቀርቡልናል በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን በዚህ በቅድስናው ስፍራ የተሰበሰባችሁ ምእመናን በለውል እግዚአብሔር ሰላም እንደምን አደራችሁ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት በየካና ለሚኩራ ክፍላተ ከተማ ቤተክህነት ጽሕፈት ቤት በኮተቤ ደብረገነት ቅዱስ ራኤል ቤተክርስቲያን በለውል እግዚአብሔር ፈቃድ ከሐምሌ 1 እስከ መስከረም 30 ድረስ የተሰሩ ስራዎች ያጋጠሙ ችግሮች እና የተወሰዱ መፍትሄ ሐሳቦች እንዲሁም ትኩረት የሚሹ ጉዳዮችን እንደሚከተለው እናቀርባለን የተሰሩ ስራዎች የቤተ ክርስቲያኑን ቦታ ለማስከበር ሲባል በተለያዩ ጊዜያት ሰበካ ጉባኤው እየተወያየ በእኛ ድክመትና በመንግስት ቢሮዎች ቢሮክራሲ ምክንያት በምንፈልገው መልኩ መራመድ ባንችልም ስራው አሁንም እንደቀጠለና ጥያቄያችንም በትክክል ወደፊት የሄደ መሆኑን ገልጻለሁ ሰበካ ጉባኤው ያለውን አቅም ህንጻ ሰሪ ኮሚቴውን በማገዝ ህንጻ ሰሪ ኮሚቴው መስራት ያለበትን ነገር ከጎን ሆኖ እነሱም ባልተነጣጠለ ከኛ ጋር በመሆን ስራችንን በጋራ ያቅማችን ያክል እየተራመድን እንገኛለን አሁንም ነገ ሊገለጡ የሚችሉ ህንጻ ሰሪ ኮሚቴውም ሊገልጻቸው የሚችሉ ነገ ስራዎች ይኖራሉ ስለዚህ በዚህ መልኩ ስራችንን እየቀጠልን እንገኛለን ከህንጻ ሰሪ ኮሚቴ ጋር በመሆን የቤተ ክርስቲያኑን ግንባታ ዲዛይን ለማፍጨረስ እንግዲህ ያው እነሱ በዋናነት ቢወስዱትም ሰበካ ጉባኤው ኮሜንቶችንም በመስጠት ይሄ ህንጻ ዲዛይን አልቋል ማለት ነው ከዚህ በኋላ ገንዘብ ነው የሚያጥረን ገንዘብ ሲኖረን የሚስተካከሉ የቁፋሮ ስራዎች ቢኖሩም በዚህ መሰረት የምናቆምበት ይሆናል በዚህ አመት ማለት ነው የንስሐ አባት የሌላቸው ምእመናን የንስሐ አባት እንዲኖራቸው ማድረግ አንዱ የቅዳችን አካል ነበር ይሄንን እንደ አንድ መንፈሳዊ አስተዳደር አቅደናል በዚህም ብዙ ባንሄድም ሙከራዎች አሉ ማለት ነው የስብከተ ወንጌል አገልግሎት በስፋትና በጥራት እንዲሰጥ ለማድረግ ታቅዶ ይሄንንም ሰበካ ጉባኤው ከስብከተ ወንጌል ጋራ በመሆን እቅዱን በአግባቡ እየተወጣ መሆኑን ለማስገንዘብ ነው በቤተ ክርስቲያን ውስጥ ያሉ ልዩ ልዩ ማህበራትን ማጠናከርና መንፈሳዊ ትምህርት እንዲያገኙ ማድረግ ይሄንንም ቤት ለመስራት የግድ አስፈላጊ በመሆኑ የአብነት ትምህርት ቤቶች እንዲማሩ ስለዚህ የአገልጋይ ካህናትን እዚህ ማውጣት ይጠበቅብናል ማለት ነው ለዚህ እንግዲህ አስተዋጽኦ ማድረግ ያስፈልጋል አገልጋይ ካህናት የማረፊያ ቦታ መስራት ነበር አንዱ ቅዳችን ከዚህ በፊት ያረፉብንን አባት ታቃላችሁ ማታ ለአገልግሎት ሲመጡ ያ ነገር ድጋሜ እንዳይከሰት በማለት የሚያድሩበት ለአገልግሎት ቦታ አዘጋጅቶ ቤት ለመስራት ነበር ማረፊያ እንግዲህ አንድ ፕሮግራም ጀምረናል ያ ፕሮግራም ሲጠናቀቅ የምናሳውቅ ይሆናል ማለት ነው ጠበሉ ለምእመናን በስራቱ አገልግሎት እንዲፈጥ ማድረግ ይሄንንም ከሀገረ ስብከቱ ጋራ ከሚመለከታቸው አጋር ጋራ ሆነን ምን ሄድበት ነው የሚሆነው ለቤተ ክርስቲያኑ ቋሚ ገቢ ሊያስገኙ የሚችሉ ስራዎችን በቤተ ክርስቲያኑ ቦታ ላይ መስራት ጅምር ላይ እንገኛለን ለካህናት እንደ ሁሌ ከእናንተ እጅ ተጠብቆ ሁሌ እናንተን ስጡን ብለን ሳይሆን ቤተ ክርስቲያን ቦታ አላት እዚህ ቦታ ላይ በተቻለ መጠን ይህንን የእናንተን በርደን ሊቀንስ የሚችል ገቢ ለማስገኘት እንግዲህ እየሰራን ያለ ነው አንዳንድ ችግሮች የውሃ መስመር የመብራት ችግሮች ቢኖሩብንም ነገር ግን ኪራይ ለማከራየት ጀምረናል አጠቃላይ ግን ይህንን በተመለከተ ብዙ ሂደናል ማለት ነው ያጋጠሙ ችግሮች አንዱና ትልቁ ዋነኛው ብዙ ስራ እንዳንሰራ የገንዘብ እጥረት ነው ሁለተኛ የውሃ ኤሌክትሪክ በቀላሉ ማግኘት አለመቻል ያው በቢሮዎች ቢሮክራሲ
ውሃ መብራት ያስፈልጋል ይሄን ለማከራየት ውሃና መብራት ያስፈልጋል ቦታ አከራይተናል ብያችኋለሁ ለዛ እነዚህን እንግዲህ ያው በተቻለ መጠን እናንተም ያገዛችሁን እንግዲህ መንቀሳቀስ ይጠበቅብናል ማለት ነው እናንተም በጸሎት እንድታገዙን በእግዚአብሔር ስም እንጠይቃለን የተወሰዱ እንግዲህ የመፍትሄ ሐሳቦች ምንድናቸው ለሚለው በአጠቃላይ ችግሮቻችንን እኛ የምናስተካክላቸውን በትግስ ለመስራት መሞከር ከኛ አቅም በላይ የሆነውን ለሚመለከተው አካል በማቅረብ መልስ መጠባበቅ ነው የሚሆነው በአጠቃላይ የገቢ ድምራችን 1,339,452 ከነጥብ 44 ነው የሩብ አመት ዕቅድ ከሐምሌ እስከ መስከረም ድረስ ያለው የሩብ አመት ዕቅድ 1,006,499 ነበር እናገኛለን ብለን ያቀድነው ነገር ግን ከቅዳችን በላይ የ332,952 ከ54 ሳንቲም ያግንተናል በፐርሰንት ሲገለጥ 133% ተሰርቷል ማለት ነው ይሄ ደግሞ የናንተ ስራ ስለሆነ ለናንተ ሞራል አንድ እስኪ እግዚአብሔርን አመስግኑ ስለዋት ለእግዚአብሔር ይቆየን ፕሮግራሙን በክብር ጋብዛለሁ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን የተከበሩ አባታችን መልአከ ኃይል ቆሞስ አባ ኃይለ ገብርኤል የዚህ ታላቅ ቤተክርስቲያን ዋና አስተዳዳሪ የተከበራችሁ ከሩቅም ከቅርብም በእግዚአብሔር ፈቃድ በድንግል ማርያም አማላጅነት በቅዱሳን መላእክት ተራዳይነት በዚህ ስፍራ የተገኛችሁ እግዚአብሔር ልጆች እንደምን ከረማችሁ እንኳን አደረሳችሁ በመላው ዓለም ሆናችሁ በእማማ ሚዲያ የምትከታተሉ አሁን የምንገኝበት ቦታ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት ስር የሚገኘው በኮተቤ ደብረ ገነት ቅዱስ ኡራኤል ቤተክርስቲያን ነው የምንገኘው በሪፖርቱ ላይ እንደሰማችሁት በዚህ ቤተክርስቲያን ውስጥ ብዙ እቅዶች አሉ ሐሳቦች አሉ ወደ ተግባር የሚለወጠው በገንዘብ ስለሆነ በሰበካ ጉባኤው በኩል 16 11 11 92 72 48 00 14 አባይ ባንክ ብላችሁ መላእክት ይችላልላችሁ እንዲሁም የቅዱስ ራኤል ወዳጆች ይህ ቤተክርስቲያን እንዲሰራ የምትፈልጉ ሁሉ በዚህ የባንክ ሂሳብ ቁጥር መላእክት ይችላልላችሁ ይሄን ጻሰሪ ኮሚቴው ባንክ ቁጥር 1,050,04,48,60,5 ብላችሁ ለህንጻው ገንዘብ ማስገባት ትችላላችሁ እንግዲህ እነዚህ የምታዩዋቸው እቅዶች ስራዎች ክንውኖች በአጠቃላይ በሰበካ ጉባኤው ምክትል ሊቀመንበር የቀረቡ ናቸው ስለዚህ ህንጻውንም የሰበካ ጉባኤው የልማት ስራውንም በአጠቃላይ እንድትደግፉ በዚህ በአባይ ባንክና በንግድ ባንክ እንድትልኩ እናሳስባለን እየዞር የምናሳያችሁ ቤተክርስቲያን ያው ረዳት የሌለውና ያላደገ እንዲሁም ደሞዝም ለአገልጋዮች የሌለበት ቦታ መሆኑን አውቃችሁ እንድትረዱ ጭምር ነው የምታዩት መቃኘው እጅግ የሚያሳዝን ለ20 አመት ያገለገለ አሁን ወደ አዲስ ምዕራፍ ሊሸጋገር ያከወከበ ያለ ደብር ነው በውጭው ዓለም የምትኖሩ ኢትዮጵያውያን ትውልደ ኢትዮጵያውያን አይናችሁ አይቶ ህሊናችሁ ፈርዶ እንደምታዩት ብዙ ገቢ የሌለው ደብር ነውና ጫካ ውስጥ ያለ ደብር ነውና የበኩላችሁን አስተዋጽኦ አድርጋችሁ እኛ ብር አይደለም እንላችሁ ብረት ግዙልን ሲሚንቶ ግዙልን አሸዋ ግዙልን
تطر غزولن يزاچو نو ايه كمطاعنيان جمرالن ين ملكت يمتسمو يمتادمتو باغر وست يالاچو بالحبطوچ اغزابير صغاون كبرون يادلاچو بيرون يسطاچو لذي لم يالفو عالم نو نا متروطو متشقراددموت يما يالفون تالاقون انصا بيت كريستيان سرتاچو بتالفم بهوت نورالاچونا ين يمتسمو يمتادمتو متاچو ايتاچو ህሊናቹ ፈርዶ አይታቹ እንድትለግሱን እንድትገዙልን እንድታመጡ እንድታቀርቡልን በቅዱስ ዑራኤል ስም መልእክቴን አስተላልፋለሁ ያሰባሰበን ያስተማረን የመከረን በዚህ ቅዱስ ስፍራ ይህንን ታሪካዊና ታላቅ ጉባኤ ላነሳሱ ላመጡ አባታችንን ይዘው ለስብከተ ወንጌሎቻችን ለካህናቱም ለሰንበት ወልጅ ለሁሉም ምስጋና አቀርባለሁ እግዚአብሔር ይስጥልኝ። እንግዲህ ቀጣይ ልደት ነው ከዛ ጥምቀት ነው በሰላም ወጥተን በሰላም እንመለስ የመላኩ የገናናው መልአክ ቅዱስ ዑራኤል ጠባቂነት ሀገራችንን ሰላም አድርጎ ባላችን እንድናከብር ቅዱስ ፍቃዱ ይሁንልን ሀገራችን ኢትዮጵያ ይጠብቅልን ህዝቦቿን ይጠብቅልን የተሰደዱትን የተገፉትን ወደ ቀያቸው ወደ ሰፈራቸው ይመልስልን በዚህ ጉዳይ የሚሞቱትንም እግዚአብሔር ነፍሶቻቸውን ይማርልን የተጎዱ የቆሰሉ ነኝን ሁሉ እግዚአብሔር አምላካችን የምረት እጁን ልኮ ይዳስልን አባታችን ሆይ